በኤርትራ መንግስት አስተባባሪነት የጠለፉትን ሁለት ጀርመናውያን ለማስለቀቅ የአፋር ሽማግሌዎች ያደረጉት ጥረት በመሳካቱ የኢትዮጵያ መንግስት የተሰማውን ደስታ ገለጸ። የውጭ ጉዳይ ሚኒስቴር ማምሻውን ለኢትዮጵያ ሬዲዮ እና ቴሌቪዥን ድርጅት በላከው መግለጫ እንዳለው ሁለቱ ጀርመናውያን ቱሪስቶች የአፋር ሽማግሌዎች ባደረጉት ጥረት ሊለቀቁ ችለዋል። ከጀርመናውያኑ ጋር አብረው የተጠለፉትን ሁለት ኢትዮጵያውያን ዕጣ ፈንታ በሚመለከት ምንም ፍንጭ የለም ብለዋል። መንግስት ኢትዮጵያውያኑን ለማስለቀቅ እያደረገ ያለውን ጥረት አጠናክሮ እንደሚቀጥልም ሚኒስቴሩ አስታውቋል። ባለፈው ጥር ወር በአፋር ክልላዊ መንግስት በጉብኝት ላይ የነበሩ 27 ቱሪስቶች ላይ ታጣቂዎች ጥቃት መፈጸማቸው ይታወሳል። በዚህ ግልጽ የሽብርተኝነት ድርጊት 5 ቱሪስቶች ሕይወታቸውን ያጡ ሲሆን በርካቶችም ለጉዳት ተዳርገዋል። የኢትዮጵያ መንግስት ጥቃቱ የተፈጸመው በኤርትራ መንግስት ቀጥተኛ ተሳትፎ መሆኑን በማያሻማ ሁኔታ ግልጽ ማድረጉ ይታወሳል። ሚኒስቴሩ እንዳለው ከአሁን ቀደም በተደጋጋሚ የኤርትራ መንግስት ራሱ ባቀነባበራቸው ዘመቻዎች የተጠለፉ ሰላማውያን ሰዎችና ቱሪስቶችን ለጊዜያዊ ርካሽ ዲፕሎማሲያዊ ፍጆታ እንደ መደራደሪያ ሲያውል ይታያል። ባለፈው ጥር ወር የተጠለፉትን ጀርመናውያን በተመለከተ ያደረገውም ይህንኑ ነው ብሏል። የኢትዮጵያ መንግስት ድርጊቱ ከተፈጸመበት ጊዜ ጀምሮ ጉዳዩን በጽሞና ሲከታተለው የቆየ ሲሆን ለተጠለፉት ሰላማዊ ወገኖች ደህንነት ቅድሚያ በመስጠትም ሌሎች እርምጃዎችን ለመውሰድ ከመጣደፍ ይልቅ በአፋር ማህበረሰብ ሽማግሌዎች ዘንድ የተጀመሩ ሙከራዎችን እድል መስጠትን መምረጡን ገልጿል። ይሁንና የኤርትራ መንግስት ጥረቱ እንዳይሳካና የፈጸመው አስነዋሪ ድርጊት እንዳይታወቅበት በርካታ አደናቃፊ ስራዎችን ሲሰራ መቆየቱንም ገልጿል። በዛሬው ዕለት በግልጽ እንደታየው ሁለት ጀርመናውያን በአርዱፍ ውሳኔ አማካኝነት ተለቀቁ የሚል የኤምሰል ድራማ ቢያዘጋጅም ከነርሱ ጋር ተይዘው የሄዱትን ኢትዮጵያውያን ዕጣ ፈንታ ከመግለጽ ተቆጥቧል ነው ያለው ሚኒስቴሩ። በኢትዮጵያ ላይ የተቃጣው ጸረ ሰላም እርምጃ ሙሉ ኃላፊነቱ የኤርትራ መንግስት ብቻ መሆኑን ሚኒስቴሩ አሳስቧል።